ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። የፓፒዮን ኢምፓየር ኢትዮ ስነስ ዩቲዩብ ቻናል ነው። ዛሬ ስለ ከባለፈው የቀጠለውን ማኔጂንግ ራሽናል ዩዝ ኦፍ ሜዲሲን የሚለውን እናያለን ማለት ነው። ስለዚህ ባለፈው አይተን ነበር እያየን ያለ ነው ቻፕተር 4ን ፋርማሲውቲካል ሰፕላይ ቼን ማኔጅመንት ሎጂስቲክ ሳይክልን ነው እያየን ያለ ነው እና ምንድነው እሱ ራሽናል ዩዝ ኦፍ ሜዲሲን እንዴት ነው እሱ ማኔጅ የሚደረገው የሚለውን ነው የምናየው ማለት ነው። At the end of this section we will define the rational use of medicine define እናደርጋለን። ስትራቴጂዎች አሉ that improve the rational use of medicine እነዚህ rational use of medicineን improve የሚያደርጉልን ስትራቴጂዎች እነማን ናቸው የሚለውን እናያለን። explain how to promote rational prescribing practice እንዴት ነው እሱ ፕሮሞት የሚደረገው እናያለን። how to promote rational dispensing practice እንዴት ነው እሱ rational dispensing practice promote እንዴት እናደርጋለን የሚለውን እናያለን። then we will explain how to promote the rational patient use የሚለውንም እናያለን። then finally we will outline the impacts of irrational drug use so irrational ወይም irreasonable የሆነ irreasonable የሆነ drug use በጣም ብዙ ኢምፓክቶች አሉት። ምንድናቸው እነዛ ኢምፓክቶች የሚሉትን አውትላይን እናደርጋለን ማለት ነው። so rational drug use ምንድነው እሱ it is a condition of appropriate drug utilization in which patient receive medication appropriate to their rational የምንለው ማለት ነው። ይሄኛው ትክክለኛው ነው rational ወይም ምክንያታዊ የሆነ የመድኃኒት አጠቃቀም ወይም ምክንያታዊ የሆነ የመድኃኒት መጠቀም ምንድነው እሱ it is a condition of appropriately አስፈላጊ ሲሆን ብቻ አስፈላጊ ለሆነው በሽታ አስፈላጊ የሆነውን ዶዝ አስፈላጊ ወይም ትክክለኛው በሆነው ኮስት እና በአስፈላጊው ሰዓት መውሰድ that is rational drug use so appropriate to their clinical need ለክሊኒካል ኒድ ለሚያስፈልገው በሽታ appropriate የሆነ ሜዲኬሽን at appropriate dose appropriate የሆነ ትክክለኛውን ዶዝ that meets their individual requirements for an adequate period of time በቂ ለሆነ period of time ስኬጁሉ ማለት ነው at the lowest cost to them and their community ለኮሚኒቲያቸውም ሆነ ለራሳቸው at the lowest cost ስንጠቀም that is rational drug use እንለዋለን ማለት ነው። ስለዚህ በትክክለኛው ኮስት ትክክለኛውን መድኃኒት ለትክክለኛው በሽታ በትክክለኛው ዶዝ ለትክክለኛው period of time ማለት ነው መጠቀም that is rational drug use። ምንድናቸው ይሄንን rational drug use improve የሚያደርጉልን ስትራቴጂዎች ስንል ሁለት ስትራቴጂ አለን mainly there are two strategies that help to improve drug uses the educational strategies and the managerial and regulatory strategies so educational strategy ምንለው ምንድናቸው like training of prescribers printed materials ወይም approaches based on face to face contact and managerial and regulatory strategy ምንላቸው ደግሞ like selection procurement distribution prescribing and dispensing approaches በማስተካከል we can improve drug use rational drug use so what are the factors that influence medicine use አንዳንዴ ሜዲሲን ዩዝን inappropriate የሆነ ሜዲሲን ዩዝን ኢንፍሉዌንስ የሚያደርጉ ሜዲኬሽኖች አሉ ወይም ደግሞ ሜዲኬሽኖችን ራሽናሊ በተገቢው ሁኔታና በትክክለኛው በሆነው መንገድ ብቻ እንዳንጠቀም ኢንፍሉዌንስ የሚያደርጉ ዲፈረንት ፋክተሮች አሉ። እነዚህ ፋክተሮች ሜንሊ በአምስት ይከፈላሉ። የመጀመሪያው ኢንፎርሜሽናል ነው then personal then interpersonal work group እና work place ብለን በእነዚህ በአምስቱ ቦታ እንከፍላቸዋለን። ሰው አምስት ፋክተሮች ናቸው ማለት ነው። ኢንፎርሜሽናል ፐርሰናል ኢንተርፐርሰናል ወርክ ግሩፕ እና ወርክ ፕሌስ። ኢንፎርሜሽናል ስንል it includes influence of industry information ነው የኢንዱስትሪ ኢንፍሉዌንስ ሲኖር ማለት ነው። ይሄ መድኃኒት በጣም ኦቨር ነው ስንል like ኢንፍሉዌንስ የኢንዱስትሪው ኢንፍሉዌንስ ካለ unbiased የሆነ ኢንፎርሜሽን ነው ማለት ነው። ሰው ፐርሰናል ደግሞ የምንለው ናውሌጅ ዴፊሲት እና አኳየርድ ሃቢት ላይክ ናውሌጅ ዴፊሲት ከሁለቱም አንግል አንደኛ ከፕሪስክራይበሩም ናውሌጅ ዴፊሲት ካለ ምን መድኃኒት ለምን በሽታ ፕሪስክራይብ ማድረግ እንዳለበት የማያውቅ ከሆነ ፕሪስክራይበሩ that is knowledge deficit as well as ከስተመሩም ደግሞ ለእያንዳንዱ ችግር ለእያንዳንዱ ህመም መድኃኒት ያስፈልገኛል የሚል ከሆነ ናውሌጅ ዴፊሲት ካለ ወይም አድሄር የማያደርግ ከሆነ መድኃኒቱን ተከታትሎ የሚሰጠው መድኃኒት እስከመጨረሻው የማይጨርስም ከሆነ ደግሞ አንቲ ማይክሮቢያል ሬዚስታንሶች ሊፈጠሩ ይችላሉ አይደለ? ወይም ደግሞ ሃይሊ ከሚገባው ዶዝ በላይ በእውቀት ማነስ የሚጠቀምም ከሆነ እነዚህ እንዳለ ናውሌጅ ዴፊሲት እና ሃቢት ካለ በጣም መጥፎ የሆነ ሃቢት ካለ
ሪሌትድ ቱ ሜዲኬሽን ዩዝ ዳት ኢዝ ፐርሰናል ፋክተር እንለዋለን ማለት ነው። ሶ ኢንተርፐርሰናል ደግሞ የምንለው በሰዎች መካከል በሰውና በሰው መካከል ላይክ ካልቸራል ብሊፍ እና ፔሸንት ዲማንድ ፔሸንቱ በጣም ሃይሊ ኒዲ እና ዲማንድ በጣም የሚፈልግ ሲሆን ከሚገባው በላይ ላይክ ትንሽ አሞት ከባድ ፔንኪለር የሚፈልግ ከሆነ ላይክ አይሆንም ይሄ እና ቢኮዝ ኦፍ ኢንተርፐርሰናል ፋክተርስ ኢት ሜይ ኢንፍሉዌንስ ዲ ሜዲሲን ዩዝ ማለት ነው። ሶ ወርክ ግሩፕ ደግሞ የምንለው ላይክ ሪሌሽን ዊዝ ፒርስ ላይክ ከጓደኞቻችን ጋር ያለን ሪሌሽን። ለምሳሌ እኔ ፋርማሲ ሾፕ ቢኖረኝና ጓደኛዬ የሆነ ቢደብረው ዲፕረስድ ቢሆን አንታይ ዲፕረሰንት ዝም ብዬ ብሰጠው ላይክ ሞርፊኖች እነዚህ ስቲሙላንቶች ዝም ብዬ የምሰጠው ከሆነ ፖይዶች ትራማዶል ላይክ እንደዚህ አይነት ቢኮዝ ኦፍ ማይ ሪሌሽን የምሰጠው ከሆነ እነዚህ ችግር ይፈጥራሉ ማለት ነው። ሶ አውቶሪቲ ኤንድ ሱፐርቪዥን እሱም አለ ቢኮዝ ኦፍ አውቶሪቲዝም ይሄም አስ ወርክ ግሩፕ ፋክተር ነው። ወርክ ፕሌስ ደግሞ ምንለው ወርክ ሎድ ኤንድ ስታፊንግ አዝ ዌል አስ ኢንፍራስትራክቸርም ኢካን ኢንፍሉዌንስ ዲ ሜዲሲን ዩዝን ኢንፍሉዌንስ ያደርግልናል ማለት ነው። ሶ ኢምፓክት ኦፍ ኢራሽናል ድራግ ዩዝ ሶ ድራግን ኢራሽናሊ ብንጠቀመው ምንድነው እሱ ጉዳቱ ስንል አንደኛ ኢት ሊድስ ቱ ኢንክሪዝ ሞርቢዲቲ ኤንድ ሞርታሊቲ ድራግን ሜዲኬሽንን ዊዛውት አፕሮፕሪየት ሜተድ መጠቀም ዊዛውት አፕሮፕሪየት ኢንአፕሮፕሪየትሊ መጠቀም ኢት ሊድስ ቱ ኢንክሪዝድ ሞርቢዲቲ እና ሞርታሊቲ አንደኛ የመግደል ፕሮባቢሊቲ ያለው የበሽታንም እንትን ሬት ይጨምራል ማለት ነው። ዌስት ኦፍ ሪሶርስ ነው አጌን ዌስቴጅ ነው። ኢት ሪዲዩስስ አቬይላቢሊቲ ኦፍ ቫይታል ድረግስ ኤንድ ኢንክሪዝ ኮስት ይጨምራል። አላስፈላጊ መድኃኒቶች ሲታዘዙ ኮስት ይጨምራል። አዝ ዌል አዝ አቬይላቢሊቲያቸውን ቫይታል ድረጎች ከስቶር መጥፋት የለባቸውም እና እነሱ እንዲጠፉ ያደርጋል። ላይክ ኢንክሪዝድ ሪስክ ኦፍ አንዋንትድ ኢፌክትስ ሰች አዝ አድቨርስ ድረግ ሪአክሽንስ ላይክ የማይፈለጉ አድቨርስ ድረግ ኢፌክቶችን ይጨምራል። ሌላው ደግሞ ኢመርጀንሲ ኦፍ አንቲ ማይክሮቢያል ሬዚስታንስ ኢመርጅ እንዲያደርግ ያደርገዋል። በተለይ አሁን ላይ እንደ ዓለም አቀፍም ትልቁ ችግር አንታይ ማይክሮቢያል ሬዚስታንስ የሆኑ መድኃኒቶች በሽታዎች እየመጡ ነው። ሬዚስት እያደረጉ ነው። አንቲማይክሮቢያልን ሬዚስት እያደረጉ ነው። ለምሳሌ አሁን ማላሪያ ድሮ በኪውኖሎን ነበር ኪዩኒን የምንለው ላይክ ያክመው ነበር ድሮ ማላሪያን። ግን ምን መጣ? ኪዩኒን ሬዚስታንስ ማላሪያ መጣ። ኪዩኒን ሬዚስታንስ ማላሪያ ደግሞ ሲመጣ ወዴት መጣን? ወደ አርቲሜሲን መጣን አይደለ? አሁን ላይ አርቲሜሲን ነው የምንጠቀመው ለማላሪያ። ዛሬ ግን ምንድነው እሱ ምን እየተሰማ ነው? አርቲሜሲን ሬዚስታንስ ማላሪያ ኢመርጅ አድርገዋል። ስለዚህ ሌላ መድኃኒት እንፈልጋለን ማለት ነው። አርቲሜሲንም ወደፊት ላይሰራ ይችላል። አክቹዋሊ አይሰራም፣ ፕሮባብሊ አይሰራም። ስለዚህ ከአርቲሜሲን የተለየ ሌላ ሜዲኬሽን ደግሞ ያስፈልገናል ማለት ነው። ይሄኛው ምንድነው እሱ ላይክ ፔንኪለር ለምሳሌ ላደሮች አሉት። ለማይግሬን የሚሰጠውና ለትንሽ ራስ ምታት የሚሰጠው ሜዲኬሽን ተመሳሳይ አይሆንም። ለትንሽ የሚያስፈልገውን ነን አናልጄዚክ ይሄ ነን ኦፖይድ ሲምፕል አናልጄዚኮች ሰጥተን ማዳን እንችላለን። ማይግሬን ደግሞ ከሆነ ከበድ ያለ ስለሆነ ፍሮም ሞደሬት ቱ ሞደሬትሊ ሲቪር ሜዲኬሽን ፔን ታይፕ ስለሆነ ሬት ሲደረግ ማለት ነው ከ1 እስከ 10 ለሱ የምንሰጠው መድኃኒት ደግሞ ላይክ ኦፖይድ ልንቀላቀል እንችላለን ማለት ነው። ግን ለቀላሉም ዝም ብለን ትራማዶል ወይም ደግሞ ዝም ብለን ሶማትሪፕታን ምናምን መንሰጥ ከሆነ አይሆንም። እነዚህ ደግሞ በተለይ ማይክሮብ ላይ ማይክሮ ኦርጋኒዝሞች ላይ ሬዚስታንስ ይፈጥራሉ ማለት ነው። ሳይኮሶሻል ኢምፓክቶችም አሉ። ላይክ ለእያንዳንዱ ህመም ፒል አለ ወይም ለእያንዳንዱ ህመም ፕሮዳክት አለ፣ ይሄ መድኃኒት አለ ብለው ሰዎች ሲያስቡም እሱም ኢምፓክት ነው ማለት እንደዛ እንዲያስቡ ያደርጋቸዋል። ራሽናሊ ድረግን መጠቀም እንደዛ እንዲታሰብ ያደርጋል። ኢቭን ለቫይረስ እንኳን ድረግ አለው ብሎ ማሰብ ይጀምራል ማለት ነው ሰው። So this is all about irrational drug uses. What are the initiatives that are used to improve logistics and supply chain management የሚለውን ደግሞ እናያለን። ሰው አሁን ሎጂስቲክ ሳይክሉን እና ሎጂስቲክ ሲስተሙን የሙቭመንት ኦፍ ማቴሪያሉን ሙቭመንት ኦፍ ፋርማሲቲካል ፕሮዳክቶቹን አዝ ዌል አዝ ሰፕላይ ቼን ማኔጅመንቱን ኢምፕሩቭ የሚያደርግልን ምንድን ናቸው? ምን ኢኒሺዬቲቮች ናቸው ስንል ሜይንሊ 2 ኢኒሺዬቲቮችን ነው የምናየው። those 2 initiatives have improven the logistic as well as the supply chain management improve አድርገውልናል። እነዚህ 2 ኢኒሺዬቲቮች IPLS እና APTS የምንለው ማለት ነው። APTS እና IPLS ናቸው የተወሰዱት ኢኒሺዬቲቮች።
አይፒኤልኤስ ኢንተግሬትድ ፋርማሲቲካል ኤንድ ሎጂስቲክ ማኔጅመንት። ሶ አይፒኤልኤስ ከመምጣቱ በፊት ኢንተግሬትድ ፋርማሲቲካል ፕሮዳክቶችን ድሮ ምንድነው እሱ የሚደረገው ከ2007 በፊት እያንዳንዱ ሴክተር የየራሱን ፋርማሲቲካል ፕሮዳክት ነው ማኔጅ የሚያደርገው በተለያየ ሴክተር ማለት። ስለዚህ ማኔጅ የሚደረገው ሁሉም የየሴክተሩ ነው ማኔጅ የሚያደርገው ማለት ነው ፋርማሲቲካል ፕሮዳክት። ግን ከ2007 በኋላ ደግሞ ምን መጣ? ኢፒኤስኤስ ዛሬ ላይ ከመጣ በኋላ ወይም ፋርማሲቲካል ፈንድ ሰፕላይ ሰርቪስ ሰፕላይ ኤጀንሲ ፒኤፍኤስኤ ማለት ነው 2007 ላይ ነው የመጣው። ከዛ 2007 ላይ ፒኤፍኤስኤ ከመጣ በኋላ ምን መጣ? ይሄ አይፒኤልኤስ መጣ። ፋርማሲቲካል ፕሮዳክቶችን ኢንቴግሬትድሊ እያንዳንዱ ሴክተር ላይ ያሉትን ሁሉም በየሴክተሩ ማኔጅ ሳይሆን አንድ ሲስተም ተቋቁሞ አንድ ክፍል እሱ ሁሉንም ይቆጣጠራል ማለት ነው። ሁሉም ሴክተር ላይ ያለውን ፍሎ ኦፍ ሜዲኬሽን፣ ሁሉም ሴክተር ላይ ያለውን አቬይላቢሊቲ ኦፍ ሜዲኬሽን እና አማውንት ኦፍ ሜዲኬሽን ማኔጅ ያደርጋል ማለት ነው። ይሄኛው አይፒኤልኤስ ኢንተግሬትድ ፋርማሲቲካል ኤንድ ሎጂስቲክ ሲስተም ይባላል ማለት ነው። ሶ አኮርዲንግ ቱ ዘ WHO ፍሬምወርክ ፎር ኤ ሄልዝ ሲስተም access to medicine is one of the 6 building blocks of health system. So health system የራሱ የሆነ ቢልዲንግ ብሎኮች አሉት። 6 ቢልዲንግ ብሎኮች አሉት። ከነዚህ ከስድስቱ ቢልዲንግ ብሎክስ ኦፍ ዲ ሄልት ሲስተም አንዱ ቢልዲንግ ብሎክ አክሰስ ቱ ሜዲሲን ነው። ስለዚህ ትክክለኛው አክሰስ ቱ ሜዲሲን መኖር መቻል አለበት። ስለዚህ ዲ ፕሮቪዥን ኦፍ ኤ ኮምፕሊት ሄልዝ ኬር ሪኳየርስ ኢንሹሪንግ ኢኩዊታብል አክሰስ ቱ ሜዲሲን ኦፍ አሹርድ ኳሊቲ ሴፍቲ ኤንድ ኤፊሽንሲ መኖር መቻል አለበት። ሶ ዲ ገቨርንመንት ኦፍ ኢትዮጵያ አንደርስታንዲንግ ዘ ሮል ኦፍ አክሰስ ቱ ሜዲሲን ስታብሊሽድ አን ኤጀንሲ ስታብሊሽ አደረገ ማለት ነው። ምክንያቱም ሄልዝ ሲስተሙ ቢልዲንግ ብሎኮች አሉ፣ 6 ቢልዲንግ ብሎኮች አሉት። ከስድስቱ ቢልዲንግ ብሎኮች አንዱ ምንድነው? እሱ አክሰስ ቱ ሜዲሲን ነው። ስለዚህ አክሰስ ቱ ሜዲሲን በጣም አስፈላጊ እንደሆነ በመረዳት ምን ቢውልድ አደረገ? ምን ስታብሊሽ አደረገ? የኢትዮጵያ ገቨርንመንት ኤጀንሲ ቢውልድ አደረገ 2007 ላይ። ምን የሚባል ኤጀንሲ? ፋርማሲቲካል ፈንድ ኤንድ ሰፕላይ ኤጀንሲ ፒኤፍኤስኤ የምንለው ማለት ነው። ሶ ፒኤፍኤስኤ ስታብሊሽ የተደረገው ቤዝድ ኦን ዲ ፋርማሲቲካል ሎጂስቲክ ማስተር ፕላኑ ነው ማለት ነው። ሶ ፒኤልኤምፒ የምንለው ማለት ነው። በዚህኛው ማስተር ፕላን አማካኝነት ፒኤፍኤስኤ 2007 ላይ ስታብሊሽድ ተደረገ። ምንን ለመጨመር? አክሰስ ቱ ሜዲሲንን ማኔጅ ለማድረግ ወይም ኢንሄንስ ለማድረግ። ሶ ዲ ፋርማሲቲካል ፈንድ ኤንድ ሰፕላይ ኤጀንሲ ኢዝ ናው ሪፈርድ ቱ አዝ ኢትዮጵያን ፋርማሲቲካል ሰፕላይ ሰርቪስ። አሁን ላይ በ2007 የተቋቋመው ፒኤፍኤስኤ ፋርማሲቲካል ፈንድ ኤንድ ሰፕላይ ኤጀንሲ ዛሬ ላይ ኢፒኤስኤስ ነው የሚባለው፣ ኢትዮጵያን ፋርማሲቲካል ሰፕላይ ሰርቪስ ይባላል። ሶ ፕራየር ቱ ዘ ኤስታብሊሽመንት ኦፍ ፒኤፍኤስኤ ወይም ፋርማሲቲካል ፈንድ ኤንድ ሰፕላይ ኤጀንሲ ከመቋቋም ስታብሊሽድ ከመሆኑ በፊት ኦል ፕሮግራም ሜዲሲንስ ወር ማኔጅ ቨርቲካሊ ባይ ኢች ፕሮግራም። በእያንዳንዱ ፕሮግራም ቨርቲካሊ ነው ፕሮግራሞች ማኔጅድ የሚደረጉት ወይም ሜዲኬሽኖች ማኔጅድ የሚደረጉት። እያንዳንዱ ፕሮግራም ሆነ ሜዲኬሽን ማኔጅድ የሚደረገው ቨርቲካሊ ነው። ሁሉም በየሴክተሩ ነው ማኔጅ የሚያደርገው። ግን ከ2007 በኋላ ፒኤፍኤስኤ ከመጣ በኋላ አይፒኤልኤስ መጣ። አይፒኤልኤሱ ምንድነው? እሱ ኢት ኢንተግሬትስ ማኔጅመንት ኦፍ ኦል ፋርማሲቲካል ኢንቱ ዋን ሲስተም። ሁሉንም ፋርማሲቲካል ኢን ዋን ሲስተም ማኔጅ እንዲደረጉ ኢንተግሬት አደረጋቸው ማለት ነው። ሶ ስታንዳርድ ኦፕሬቲንግ ፕሮሲጀር ኤስኦፒ ማኑዋል ፎር ሄልዝ ፋሲሊቲ ሙቭስ ኮንሰፕትስ ቱ ዲቴይልድ ኢምፕሊሜንቴሽን ስቴፕ። ሶ ዲ ስታንዳርድ ኦፕሬቲንግ ፕሮሲጀር ምንለው ኤስኦፒ ማኑዋል ጋይድስ ዘ ስታፍ ኢን ዘ ኮምፕሊሽን ኦፍ ዘ ፎሎዊንግ ታስክ። ይሄኛው ኤስኦፒ ምን ጋይድ ያደርጋል? ኢን ዲ ኮምፕሊሽን ኦፍ ዘ ፎሎዊንግ ታስክስ ጋይድ ያደርጋል፣ ሰፖርት ያደርጋል። ላይክ ሪከርዲንግ ኤንድ ሪፖርቲንግ ኦን ስቶክ ሌቭልስ ኤንድ ዩዜጅ ኦፍ ፋርማሲቲካሎች ሪከርድ እንዲደረጉ፣ ኦርደሪንግ ፋርማሲቲካል ፍሮም ሰፕላየሮች ከሰፕላየሮች ኦርደር እንዲደረጉ፣ ሪሲቪንግ ኤንድ ስቶሪንግ ፋርማሲቲካሎች ሪሲቭ እና ስቶር እንዲደረጉ፣ ኢሹን ፋርማሲቲካል ቢትዊን ኤንድ ዊዝን ፋሲሊቲስ በውስጥ በራሱ በፋሲሊቲው ውስጥ እና በፋሲሊቲዎች መካከል ኢሹን ፋርማሲቲካሎች ኢሹ ማድረግ ወይም መስጠት ማለት ነው። ሰው ይሄን ያክል አማውንት ኦፍ ፕሮዳክት ያስፈልጋቸዋል ብሎ መስጠት ኢሹ ማድረግ። ሜንቴኒንግ አዲኩዌት አማውንት ኦፍ ፋርማሲቲካልስ በቂ የሆነ ፋርማሲቲካሎችን ሜንቴን ማድረግ። እነዚህ ሁሉ they are guided by SOP ማኑዋል ጋይድ ማለት ነው። so prior to the establishment of PFSA all ይሄኛው ቅድም ያየነው ነው። ኦኬ so the basic component of IPLS ሶስት ናቸው። የኛ ኤግዛም ላይ ጻፉ ላይ መጥቶ ነበረ። so what are the three basic elements of IPLS? so IPLS mainly three basic components አሉት። LMIs ኢንቨንቶሪ ኮንትሮል ሲስተም እና ስቶሬጅ ኦፍ
pharmaceuticals. Those are the three basic components of IPLS. ስለዚህ IPLS ሶስት ቤዚክ ኮምፖነንቶች አሉት። የመጀመሪያው ኤልኤምአይኤስ ነው፣ ኢንቨንትሪ ኮንትሮል ሲስተም እና ስቶሬጅ ኦፍ ፋርማሲውቲካልስ። ሪከርድስ ኤንድ ሪፖርትስ ዩዝድ ኢን ማኔጂንግ ፋርማሲውቲካል ኢን IPLS አር የምንጠቀማቸው IPLS ላይ ፋርማሲውቲካሎችን ማኔጅ ለማድረግ የምንጠቀማቸው ታይፕስ ኦፍ ሪከርዲንግ ኤንድ ሪፖርትስ አር ስቶክ ሪከርድ ኤንድ ቢን ካርድ። ስቶክ ሪከርድ እና ቢን ካርድ ነው የምንጠቀመው ማለት ነው። ዞስ አር ስቶክ ኪፒንግ ኤንድ ትራክ ስቶክ ኢን ስቶሬጅ ማለት ነው። ኢንተርናል ፋሲሊቲ ሪፖርት ኤንድ ሪሰፕላይ ፎርም እና ሪፖርት ኤንድ ሪኩዚሽን ፎርም እንጠቀማለን። ምንድናቸው እነዚህ? IFRR እና RRF ስንል IFRR የምንለው ኢንተርናል አይደለ፣ ዊዚን ደ ፋሲሊቲ ነው። ኢንተርናል ፋሲሊቲ ሪፖርት ዊዚን ደ ፋሲሊቲ። ሁለቱም ጋር ይሄ IFRRም RRFም ቦዝ ኦፍ ዜም ሪፖርት ኤንድ ትራንዛክሽን ኦፍ ኢሴንሻል ዴታ ኤሌመንቶች። ኢሴንሻል ዴታ ኤሌመንቶችን ሪፖርት እና ትራንዛክሽናቸውን ሪፖርት ያደርግልናል ማለት ነው። ሁለቱም ጋር አለ። ይሄኛው ምንድነው ግን የሚለያያቸው? IFRR ስንል ይሄ ኢሹዊንግ ኤንድ ሪሲቪንግ ፋርማሲውቲካልስ ዊዚን የሄልዝ ፋሲሊቲ ነው። በዛው በሄልዝ ፋሲሊቲ ውስጥ በራሱ በሄልዝ ፋሲሊቲ ውስጥ ነው ያሉትን ኢሹና ሪሲቪንግ ፋርማሲውቲካሎችን ነው የሚመዘግብልን። ይሄኛው ግን ከኢፒኤስኤስ ወይም ቢትዊን ዘ ሄልዝ ፋሲሊቲስ ነው። በአንድ ፋሲሊቲ እና በሌላ ፋሲሊቲ መካከል ያለውን ኢሹ ኤንድ ሪሲቪንግ ኦፍ ፋርማሲውቲካሎችን ነው ይሄኛው የሚያይልን ማለት ነው። ግን ይሄኛው IFRR ኢሹ ነው የሚጠቀመው፣ ይሄኛው ደግሞ ኦርደር ነው የሚጠቀመው። ኦርደር ከሆነ ምንድነው እሱ? ኦርደር ፑል ሲስተም አይደለ፣ ፑል ሲስተም ነው የሚጠቀመው RRF ማለት ነው። IFRR ደግሞ ፑሽ ሲስተም ነው የሚጠቀመው። ፑሽ ደግሞ ከሆነ ኢሹን ነው የምንጠቀመው ማለት ነው። RRF ደግሞ ፑል ሲስተምን፣ ፑል ደግሞ ከሆነ ኦርደር ነው የሚያደርገው። ኦርደር ደግሞ ሲያደርግ ፋሲሊቲው ከራሱ ኦርደር አያደርግም አይደለ። ኦርደር የሚያደርገው ምንነሱ ፍሮም አዘር ፋሲሊቲስ ላይክ EPSS ኢትዮጵያን ፋርማሲውቲካል ሰፕላይ ሰርቪስ ኦርደር ወይም ሪኩዌስት ያደርጋል ማለት ነው RRF። ቱ ሄልፕ ሜንቴን አዲኩዌት ስቶክ ሌቭል ኢት ሄልፕስ ቱ ሜንቴን አዲኩዌት ስቶክ ሌቭልን ሜንቴን ያደርግልናል። ላይክ ማክሲመም መንዝ ኦፍ ስቶክን ሚኒመም መንዝ ኦፍ ስቶክን ካወቅን ኢመርጀንሲ ፖይንት have been established for each health facility in the system. Storing pharmaceuticals in the IPLS ስቶር ይደረጋሉ ፋርማሲውቲካል ፕሮዳክቶች እና ስቶር ሲደረጉ ላይክ ዲጃንኪንግ አለ፣ ሎጂካል ኦርጋናይዜሽን እና አሬንጅመንት ፎሎዊንግ ጉድ ፋርማሲውቲካል ስቶሬጅ ፕራክቲስ ኤንድ ኦቨርኦል ፋርማሲውቲካል ማኔጅመንት ኤፊሽንሲ ማለት ነው። ዲስ ኢዝ የመጀመሪያው ኢኒሺዬቲቭ ቱ ኢምፕሩቭ ሎጂስቲክስ ሳይክል ኤንድ ሰፕላይ ቼን ማኔጅመንቱን ኢምፕሩቭ ለማድረግ የተጠቀምነው የመጀመሪያው ኢኒሺዬቲቭ ስታብሊሽመንት ኦፍ IPLS ነው። ሰከንድ ኢኒሺዬቲቭ ደግሞ ምንድነው እሱ? APTS ነው። ስታብሊሽመንት ኦፍ APTS ዚስ ኢዝ ኦዲተብል ፋርማሲውቲካል ትራንዛክሽን ኤንድ ሰርቪስ። ኦዲተብል ፋርማሲውቲካል ትራንዛክሽን ኤንድ ሰርቪስ APTS is a data driven package of intervention designed to establish a good pharmacy practice using accountable, transparent and suitable pharmacy service። ስለዚህ ምንድነው እሱ የሚያደርግልን? ይሄኛው APTS ዋናው ዲዛይን የሆነው ለምንድነው እሱ? ቱ ስታብሊሽ ጉድ ፋርማሲ ፕራክቲስ፣ ጉድ የሆነ ፋርማሲ ፕራክቲስን ስታብሊሽ ለማድረግ ነው ዲዛይን የተደረገው APTS ማለት ነው። እንዴት አድርጎ ነው ጉድ የሆነ ፋርማሲ ፕራክቲስን ስታብሊሽ የሚያደርገው ወይም የሚጠቅመው ስንል ስሩ practical use of accountability, transparency and suitable pharmacy service for both patient and professionals። ለሁለቱም ለፔሸንቱም as well as ለፕሮፌሽናሉ ይጠቅመዋል ማለት ነው። prior to the introduction of APTS, once medicines are issued from the main store, there is no means to effectively track their destination. APTS established ከመሆኑ በፊት አንድ መድኃኒት ከስቶር ከወጣ በኋላ የት እንደሄደ ትራክ አይደረግም። ማንም የሚያውቀው ታሪክ የለም። እና ግን APTS ደግሞ መድኃኒት ከስቶር ከወጣ በኋላ ከስተመር ጋር እስኪደርስ ያለውን ድረስ ትራክ ያደርጋል ማለት ነው። the rationale for APTS ለምንድን ነው እሱ ያስፈልገው? APTS ስንል rationale ለምንድን ነው ያስፈልገው ስንል there was a lack of transparency and accountability in the supply chain system። supply chain ሲስተሙ ላይ accountability እና transparency ላክ አለ። ስለዚህ ይህንን ላክ ኦፍ ትራንስፓረንሲ ግልጸኝነትና ተጠያቂነት
ለማስፈን ነው ኤፒቲኤስ የተቋቋመው ማለት ነው። ሶ ኢን አዲሽን ኳሊቲ ኦፍ ሰርቪስ ዴሊቨሪ ዋዝ ቬሪ ፑር። ሰርቪስ ዴሊቨሪ ኳሊቲው በጣም ፑር ነበር። ስለዚህ ሰዎች እስኪጠሉት ድረስ በጣም ፑር የሆነ ኳሊቲ ሰርቪስ ዴሊቨሪ ነበር እና ሌላው ደግሞ ምንድነው እሱ ላይክ ሜዠርመንት ኦፍ ወርክሎድ ኤንድ ዲፕሎይመንት ኦፍ ዲ ወርክ ፎርስ ዌር ኖት ፐርፎርምድ ቤዝድ ኦን ዘ አክቹዋል ኒድ። የሚፈለገውን ያክል አይደለም እና የሚፈለገውን ያክል አይደለም ስራው አዝ ዌል አስ ወርክ ፎርሱም የሚፈለገውን ያክል አለመሆኑ ኤፒቲኤስ ስታብሊሽድ እንዲደረግ አድርጎታል ማለት ነው። ሌላው ኢንፍራስትራክቸር ኢኩፕመንት ኤንድ አዘር ፋሲሊቲስ ዌር ኖት አፕ ቱ ዘ ሌቭል ሪኳየርድ ፎር ዘ ሰርቪስ ፕሮቪዥን። ሰርቪሱን ፕሮቫይድ ለማድረግ የሚያስፈልገው ያክል ኢንፍራስትራክቸር አስ ዌል አስ ፋሲሊቲ አልተሟላም ማለት ነው። ሶ ዶስ አር ኦል ዲ ራሽናሊስ ፎር ዲ ስታብሊሽመንት ኦፍ ኤፒቲኤስ። So there was little, additionally there was a little or no documentation practice to make information available for decision making. So decision made ለማድረግ ለሚያስፈልገው ኢንፎርሜሽን ምንም አይነት ዶክመንቴሽን ፕራክቲሶች አልነበሩና ይህንን ዶክመንት የማድረግ ፕራክቲስን ኢንሄንስ ለማድረግ ነው ኤፒቲኤስ የተቋቋመው። as well as patient satisfaction with pharmacy service was በጣም below expectation። ፔሸንቶች ወይም ከስተመሮች ለፋርማሲ ሰርቪስ ያላቸው ቦታ በጣም የወረደ ነው እና ሳቲስፋይድም አይሆኑም በአገልግሎቱ። ስለዚህ ኤፒቲኤስ ደግሞ ምንን ሳቲስፋይ ያደርግልናል? ጉድ ፋርማሲ ፕራክቲስን ኢንሄንስ ያደርግልናል አይደለ? ጉድ ፋርማሲ ሰርቪስን ኢንሄንስ ያደርግልናል። ሶ ፕራክቲሱን ሞር አሪፍ እንዲሆን አድርጎት ተቀባይነቱን ወይም ፔሸንቶች ሳቲስፋይድ እንዲሆኑ ፍሮም ዘ ሰርቪስ ሳቲስፋይድ እንዲሆኑ ያደርጋቸዋል ማለት ነው። ሶ ኤፒቲኤስ ይሄን ሳቲስፋክሽን ለመጨመር ነው የተቋቋመው። as an intervention tool APTS was one of the strategic initiatives designed to bring good pharmacy practice in Ethiopian health service ማለት ነው። ስለዚህ ኢትዮጵያን ሄልት ሲስተም ውስጥ የጉድ ፋርማሲ ፕራክቲስን ኢንሄንስ ለማድረግ ነው የተቋቋመው ማለት ነው። ሶ thereby APTS improves pharmacy appointments designed and workflow ፋርማሲ ሰርቪስን ይጨምራል፣ ኢምፕሩቭ ያደርጋል። it is a data driven package of intervention designed to establish accountable, transparent and a good pharmacy service. It enables health facilities to optimize the utilization of medicine budget, improve access to medicine and decrease wastage. So essential elements of APTS የምንላቸው essentially እነዚህ 5 ኤሌመንቶች አሉት ማለት ነው። APTS essentially የመጀመሪያው essential elements of APTS የሚባለው efficient budget utilization ነው። so በቂ የሆነ budget utilization improved customer satisfaction improve ማድረግ reliable information ልንተማመንበት የምንችለው ዲሲሽን ሜክ ለማድረግ የሚጠቅመንን ኢንፎርሜሽን reliable information ፕሮቫይድ ያደርጋል። effective workforce deployment and development and finally transport and accountable transactions transparent and accountable transactions they must be ትራንስፓረንት እንዲሆን ያደርጋል። አካውንታቢሊቲያቸውንም ኢንሄንስ ያደርጋል ማለት ነው። ሶ ኤፊሽንት በጀት ዩቲላይዜሽን ስንል ምንድን ነው? አይደንቲፋይ ቶፕ ዲዚዝ ቱ ዘ ካችመንት ኤሪያ ኤንድ ሰሌክት ፕሮዳክትስ። ኤፊሽንት በጀት ዩቲላይዜሽን ስንል በጀት ዩቲላይዜሽንን ኤፊሽንትሊ ዩቲላይዝ ያደርገዋል በጀትን ማለት ነው። እንዴት አድርጎ ስንል የሆነ አካባቢ ላይ ከፍተኛ ወይም ደግሞ ሃይሊ ዋይድ ስፕሪድ ያደረገው ዲዚዝ የትኛው ነው የሚለውን አይደንቲፋይ ያደርጋል። ሶ ዋይድ ስፕሪድ ወይም ቶፕ ለሆነው ዲዚዝ ፕሮዳክት ሰሌክት ያደርጋል ማለት ነው። ሶ ስሩ ሰሌክቲንግ ዲ ፕሮዳክትስ ፎር ዘ ቶፕስት ዲዚዝስ ኢትስ ኤፊሽንትሊ ዩዝስ ዘ በጀት ማለት ነው። ሶ ዩዝ አዳፕትድ ፋሲሊቲ ስፔሲፊክ ሜዲሲንስ ሊስት ሪኮንሳይልድ ባይ ኤቢሲ ቬን ማትሪክስ ሲጠቀም ኤቢሲ ቬን ማትሪክስ ነው የሚጠቀመው። ላይክ ቫይታል ኢሴንሻል እና ኔሴሰሪ ቫይታሎቹ ግዴታ መኖር አለባቸው። ኢሴንሻሎቹ ያን ያክል ከቫይታሉ ይቀንሳል ግን መኖር አለባቸው። ኔሴሰሪ ደግሞ የምንለው ያን ያክል ሰልፍ ሊሚትድ የሆኑ ዲዚዞች ሲሆኑ በጣም ግዴታ ያልሆነ ማለት ነው። ሶ ኤቢሲ ይሄን ማትሪክስ ተጠቅሞ ነው ፕሮዳክት ሰሌክት የሚያደርገው ማለት ነው። ሶ ሬጉላሪ አፕዴት ስቶክ ስታተስ ኤንድ ኮንሰፕሽን ቱ ስቶክ አናሊሲስ apply preventive measures to reduce wastage, establish effective mechanism to manage sale of medicine. Those are efficient
በጀት ዩቲላይዜሽን። ሶ ሁለተኛው ደግሞ ኢሴንሻል ኤሌመንት ምንድነው እሱ ብለናል? ትራንስፓረንት ኤንድ አካውንታብል ትራንዛክሽን። እያንዳንዱ ትራንዛክሽኖች ሊጋል ፍሬምወርካቸውን ስታብሊሽ ያደርግላቸዋል። አካውንታቢሊቲ እና ትራንስፓረንሲያቸውን ኢንሄንስ ያደርጋል ማለት ነው። ስሩ ኤፒቲኤስ ሬጉሌሽን ዳይሬክቲቭ ጋይድላይን ማለት ነው። ዩዝ ስታንዳርድ ፋይናንሻል ቮቸር ይጠቀማል። ለእያንዳንዱ ትራንዛክሽን ስታንዳርድ የሆነ ፋይናንሻል ቮቸር ይጠቀማል ማለት ነው። ላይክ ሲስ ሪከርድ ኦል ፋርማሲካል ትራንዛክሽን፣ እያንዳንዱ ፋርማሲካል ትራንዛክሽኖችን ሪከርድ ያደርግልናል። ሶ ሪከርድ ፎር ዲስክሪፕሽን ኦፍ ፋርማሲቲካልስ ዴይሊ ሪኮንሳይል ኮስት ኦፍ ሜዲኬሽን ሶልድ ኤስታብሊሽ ኢንዲቪጁዋል አካውንታቢሊቲ ባይ ኢምፕሊመንቲንግ ቢል ማኔጅመንት አት ኦል ዲስፔንሲንግ ዩኒት። ሁሉም ቢል ማኔጅመንት ኢምፕሊመንት እንዲያደርጉ ያደርጋል። አፕላይ ኮሌክቲቭ ቢል ማኔጅመንት ኢምፕሊመንት ባደረጋቸው ምንድነው እሱ አካውንታቢሊቲ እና ትራንስፓረንሲውን ይጨምረዋል ማለት ነው። ሶ አፕላይ ኮሌክቲቭ ሪስፖንሲቢሊቲ ቱ ኢንሹር ፓርቲሲፓቶሪ ኤፈርት ኢን ማኔጂንግ ሜዲሲን ኤንድ ትራንዛክሽን ኮንዳክት ሬጉላር ኦዲትን ኮንዳክት በማድረግ ስሩ ኦዲቲንግ ትራንስፓረንሲ እና አካውንታቢሊቲ ያረጋግጥልናል ማለት ነው። ሶ the third essential element in APTS is the effective workforce development and deployment. So ይሄኛው ምንድነው እሱ ኢፌክቲቭ የሆነ ወርክፎርስ ዴቨሎፕመንት ወርክፎርስን ኢፌክቲቭሊ ዴቨሎፕ ያደርገዋል ማለት ነው። ላይክ ቶታል ነምበር ኦፍ ፔሸንት ሰርቭድ ፐር መንስ፣ በየወሩ ሰርቭ የሚደረጉት ነምበር ኦፍ ፔሸንቶች they should be calculated and fulfilling ልክ በየወሩ ሰርቭ ለሚደረጉት ፔሸንቶች የሚመጥን ወርክፎርስ ያስፈልገናል። ስለ እነዚህን ወርክፎርሶች የሚያስፈልጉትን ወርክፎርሶች ካልኩሌት አድርጎ ያቀርባል ማለት ነው። እነዚህ ወርክፎርሶቹ ደግሞ በቂ ሲሆኑ ፔሸንቶቹም እንዳለ ይታከማሉ፣ ሰርቭ ይደረጋሉ ማለት ነው። አጌን it provides all relevant in service training including APTS for pharmacy and finance professionals. It integrates APTS principles in pre-service education. So pre-service education APTS principle integrate እንዲደረግ ያደርጋሉ ማለት ነው። one of the essential elements of APTS ምንለው ማለት ነው። So it provides providing one stop shopping service with entrance and exit. stop shopping service ደግሞ ምን እንዲኖረው አድርገው ነው ፕሮቫይድ ያደረጉት ኤፒቲኤሶች በኤፒቲኤስ አማካኝነት ማለት ነው። አንድ ኢንትራንስ ዶር፣ አንድ መግቢያና አንድ መውጫ ዶር እንዲኖረው አድርገው ነው የሰሩት ማለት ነው። ይሄኛው ለምንድነው እሱ የሚጠቅመው ስንል ጉድ ፋርማሲ ሰርቪሲንግ እንዲኖር ነው የሚያደርገው ማለት ነው። So reliable information for decision making. Generate monthly financial report in cash, credit and for free. ይሄ እነዚህ መንዝሊ ፋይናንሻል ሪፖርቶች ይኖራሉ። እነዚህ መንዝሊ ፋይናንሻል ሪፖርቶች ካሉ፣ ክሬዲቶች ካሉ፣ ላይክ ሪፖርቶቹ ካሉ በካሽ ማለት ነው ዲሲሽን ሜክ ለማድረግ ይቀልናል። ስለዚህ ሪሌብል ኢንፎርሜሽን ይሰጣሉ ማለት ነው። ጀነሬት ሰርቪስ ሪፖርት which indicates number of patients served per health facility and dispensers. Generate information on stock and consumption analysis. Availability of medicine, rate of expiry and affordability of medicine, affordability, expiry ዴታቸውን፣ አቬይላቢሊቲያቸውን፣ ኮንሰምፕሽን አናሊሲስ እያንዳንዱ ዳታ ኢንፎርሜሽን ስለሚኖር ይሄ ኢንፎርሜሽን ደግሞ ሪሌብል የሆነ ኢንፎርሜሽን ይኖረናል ማለት ነው። ሶ ሪሌብል ኢንፎርሜሽን ደግሞ ካለን ዲሲሽን ሜክ ለማድረግ ይቀለናል ማለት ነው። ዩዝስ ሪሌብል ኢንፎርሜሽን ሪፈሪንግ ሲሪያል ነምበር ኦፍ ሪሲቪንግ ኢሹንግ ኤንድ ዲስፔንሲንግ ቱልስ። የመጨረሻው ደግሞ ኢምፕሩቭድ ከስተመር ሳቲስፋክሽን ነው። ከስተመር ሳቲስፋክሽን ኢምፕሩቭ ያደርጋልናል ማለት ነው። ሶ ፔሸንት ናውሌጅ ኦን ከረንት ዶዜጅ፣ ዶዝ ፍሪኩዌንሲ፣ ዲዩሬሽን፣ ሩት ኦፍ አድሚኒስትሬሽን። ፔሸንቱ የሆነ ፋርማሲካል ፕሮዳክት ሲሰጠው ወይም ሲሸጥለት ተጠቀም ተብሎ ፕሪስክራይብ ሲደረግለት ስለሚጠቀመው ፋርማሲካል ፕሮዳክት አንደኛ ዶዝን ማወቅ መቻል አለበት፣ ፍሪኩዌንሲውን ማወቅ መቻል አለበት፣ ዲዩሬሽን ለምን ያክል ጊዜ ልጠቀመው የሚለው ማወቅ መቻል አለበት። በምን ሩት ኦፍ አድሚኒስትሬሽን አይዘር ፒኦ ይውሰደው ወይስ ራሱን ኢንጀክት ያደርገው ወይስ በየትኛው ይቀባው ቶፒካሊ ይውሰድ የሚለው ሊነገረው ይገባል። ይሄ ሲነገረው ፔሸንቱ he will be or she will be satisfied with the given service ማለት ነው። so improving availability of medicine availability improve ካደረግን customer satisfaction ይጨምራል። improving dispensing environment by using ergonomic principles to make it suitable for patient and professionals. Redesign the dispensing workflow, like እያንዳንዱ dispensing workflow ዲዛይንድ መሆን ያለበት በአሁን
በዚህኛው ነው ላይክ መጀመሪያ ኢንትራንስ ዶር መኖር መቻል አለበት። ከዛ በኋላ ዲስፖንሲንግ ፕሮሰስ መኖር መቻል አለበት። ዴን ትሪትመንት ኢቫሉዌተር አለ። ከዛ ካሸር መኖር መቻል አለበት። ካውንስለር እና ኤግዚት ዶር መኖር መቻል አለበት። ስለዚህ እያንዳንዱ ዲስፔንሲንግ ወርክ ፍሎ ይሄን መምሰል መቻል አለበት ማለት ነው። ይሄኛው ጻፉ ላይ ወጥቶ ነበር እኛ ላይ እችኛዋ ፓርት ማለት ነው። እችኛዋ ወጣ ነበር ላይክ ፔሸንት ፍሎ አት ዲስፔንሰሪዝ ፋርማሲ ወርክ ፍሎ አሬንጅመንቱ ምን ይመስላል ጻፉ ተብሎ ወጥቶ ነበር። ወርክ ፎርስ አሬንጅመንቱ ኢቫሉዌተር ኤንድ ቢለር አለ፣ ካሸር አለ፣ ድረግ ዩዝ ካውንስለር አለ ማለት ነው። መጀመሪያ ኢንትራንስ አለ። ኢንትራንሱ ዳይሬክት ይገባል። ከዛ ከገባ በኋላ በዚህኛው ሳይድ ላይ ከገባ በኋላ በዚህ ከገባ በኋላ ኢቫሉዌተር ኤንድ ቢለር አለ ማለት ነው። ሙሉ ኢቫሉዌተር ኤንድ ቢለር አለ። ከዛ በኋላ ካሸር አለ። ለካሹ ይከፍላል ማለት ነው። ከዛ በኋላ ለተሰጠው ፕሪስክሪፕሽኑ ኢቫሉዌት ይደረጋል። እዚህ ጋር ኢቫሉዌተር ኤንድ ቢለር ላይ ፕሪስክሪፕሽኑን ኢቫሉዌት ያደርጋሉ ማለት ነው። አፍተር ዘ ፕሪስክሪፕሽን ኢዝ ኢቫሉዌትድ ካሸሩ ፕሪስክራይብ ለተደረገው ሜዲኬሽን ገንዘቡ ካሸሩ ጋር ይከፈላል። ከዛ ስለ ሜዲኬሽኑ ያሉት ነገሮች ካውንስሊንግ እንትን የሚሰጠው ድረግ ዩዝ ካውንስለር ላይ ነው። በዚህኛው በኩል ዜን ይወጣና ይሄዳል ማለት ነው። ዚስ ኢዝ ዲ ፋርማሲ ወርክ ፍሎ አሬንጅመንት ማለት ነው። እነዚህ ሶስቱ ናቸው ማለት ነው። ኢቫሉዌተር ኤንድ ቢለር ዜን ካሸር ዜን ድረግ ዩዝ ካውንስለር። ዚስ ኢዝ ኢንፍራስትራክቸር ዲዛይን ፎር ዲስፔንሰሪስ ኢን ሄልዝ ፋሲሊቲ። እንደዚህ ነው ሞር ዲዛይን ቢሆኑ ሞር ተመራጭ ነው። ላይ ከዚህ ጋር አንደኛ ፔሸንት ፕራይቬሲ ይጠብቅልናል። ቢኮዝ ኦፍ ዚስ ፔሸንት ፕራይቬሲ ይጨምራል፣ ስፔስም ብዙም አይዝም እና በዚህ ወይ ዲዛይን ቢደረግ ሞር ፔሸንት ሳቲስፋክሽን ይጨምራል ማለት ነው። ዲስ ኢዝ ኦል አባውት ቻፕተር 4። እስካሁን ያየነው አጠቃላይ ቻፕተር 4ን ዛሬ ጨርሰን ማለት ነው። በሚቀጥለው ቻፕተር 4 አልቋል። ላስት ቻፕተር ኦን ዲ ፋርማሲካል ሰፕላይ ቼን ማኔጅመንት ላይ የመጨረሻው ቻፕተር በአንድ ቪዲዮ ነው ከቨር የምናደርጋት። ቻፕተር 5 ሞኒተሪንግ ኤንድ ኢቫሉዌሽን ኦፍ ሰፕላይ ቼን ማኔጅመንት ፐርፎርማንስ። ሰፕላይ ቼን ማኔጅመንት ፐርፎርማንሱን እንዴት አድርገን ነው ሞኒተር የምናደርገው፣ እንዴት አድርገን ነው ኢቫሉዌት የምናደርገው የሚለውን ኦን ቻፕተር 5 ኦን ደ ኔክስት ቪዲዮ እናያለን። ቴንክስ ፎር ሊስኒንግ። ዶንት ፎርጌት ቱ ሰብስክራይብ፣ ዶንት ፎርጌት ቱ ኮሜንት ኤንድ ላይክ አድርጉ እና ለፋርማ ተማሪዎች ሼር በማድረግ ተባበሩኝ ማለት ነው። ቴንክስ